ሰላም ጋይስ እንኳን ወደ ክሪፕቶ ኢቲ ቻናል በድጋሚ መጣችሁ። በዚህ ቪዲዮ ላይ ባይናንስ ላይ ትሬድ ለማድረግ ያሰበ ሰው መጀመሪያ ምን ማወቅ እንዳለበትና ስለ ባይናንስ ቤዚክ የሆኑ ነገሮችን የምናይ ይሆናል። ይሄ የመጀመሪያው ፓርት ነው። ፓርት 2 ፓርት 3 ያለ ይቀጥላል። በመጀመሪያው ፓርት ላይ በጣም ቤዚክ የሆኑ የባይናንስ ፊቸሮችን የምናይ ይሆናል ማለት ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ በየሳምንቱ ስለ ትሬዲንግ ስለ ክሪፕቶ ከረንሲ አዳዲስ ቪዲዮችን እንለቃለን። እንዳያመልጣችሁ ሰብስክራይብ አድርጉ። ይሄ ቪዲዮ ደግሞ ከተመቻችሁ ላይክ በተን መጫኗን እንዳረሱ። ቀጥታ ወደ ቪዲዮ እንገባለን ማለት ነው። እኔ ኦሬዲ ባይናንስን ኢንስቶል አድርጌዋለሁኝ። ካላደረጋችሁት ፕሌይ ስቶር ላይ ግቡና ባይናንስ ብላችሁ ሰርች አድርጋችሁ እሱን ኢንስቶል ማድረግ ይኖርባችኋል። እንጀምራለን። ባይናንስን ስከፍት መጀመሪያ ስትከፍቱ አዲስ ከሆነ በተለይ አዲስ ኢንስቶል ካደረጋችሁት ይሄ ኢንተርፌስ ነው ይመጣላችሁ። ይሄ ባይናንስ ላይት የተባለው ለሰዎች በጣም ዩዘር ፍሬንድሊ የሆነ ኢንተርፌስ እንዲሆንና በቀላሉ እንዲረዱት ተደርጎ የተሰራ ኢንተርፌስ አላቸው ማለት ነው ባይናንስ። ስለዚህ ይሄ በጣም ሲምፕል ነው። እንደምታዩት ብዙ የሚያስፈራ ቁጥር የለውም። ስለዚህ እዚህ ጋር ያሉትን ዝም ብለን ነካ እናደርጋቸዋለን። አሁን እዚህ ጋር እንደምታዩቸው በቀኝ በኩል እዚህ ጋር በግራ በኩል ያሉትን ነገሮች በመናይበት ጊዜ እዚህ ጋር ያሉት ማለት ነው እነዚህ ክሪፕቶ ከረንሲዎች ናቸው። እዚህ ታች ድረስ ያሉት BNB፣ ሉና፣ ካርዳኖ፣ ጋላ ምትባላለች፣ ቢትኮይን፣ ኢቴሪየም፣ ሺባ ኢኑ፣ ሶላና እነዚህ እንዳለ የምታዩቸው ክሪፕቶ ከረንሲዎች ናቸው። በመሃል ላይ ደግሞ የምታዩት ደግሞ ይሄኛው ግራፉ ነው። ማለትም በጣም ቤዚክ በሆነች ሪፕሬዘንቴሽን በዚህ 24 ሰዓት ውስጥ የዚህ አሴት ምን ያህል ከፍ ብሏል ምን ያህል ዝቅ ብሏል የሚለውን ነገር ያሳየናል ማለት ነው። እና ጥግ ላይ ደግሞ ያለውን የምትመለከቱት ይሄ ደግሞ ዋጋው ነው። ከላይ ያለው ዋጋው ነው። ከታች ደግሞ በፐርሰንቴጅ የተቀመጠችው ደግሞ ምን ያህል ፐርሰንቴጅ በ24 ሰዓት ውስጥ ወርዷል ወይም ደግሞ ጨምሯል የሚለው። ቀይ ከሆነ ወርዷል ማለት ነው። አረንጓዴ ከሆነ ደግሞ ጨምሯል እያለን ነው ማለት ነው። አሁን ይሄኛው በጣም ቤዚክ የሆነ ኢንተርፌሱ ነው። ስለዚህ ይሄንን ብዙ ጊዜ ትሬድ ለማድረግ አንጠቀምበትም። ስለዚህ ምን እናደርጋለን መሰላችሁ? ወደ ፕሮፋይል የምትመስሏ ምልክት እሷን ነው የምንነካው ማለት ነው። ልክ እሷን ስንነካ ወደ ዚህኛው ይወስደናል። ወደ ሎጊን ሬጂስተር ምትል ሌላ ሴቲንግ ኢንተርፌስ አላቸው። ይሄንን ላይት ምትለዋን ነው እችኛዋን እናጠፋታለን። ልክ ስናጠፋት ወደ ባይናንስ ፕሮ ይወስደናል። እዚህ ላይ እንግዲህ ያው በጣም ብዙ አስፈሪ የሆኑ ቁጥሮች በተለይ መጀመሪያ ከሆናችሁ በጣም ያስፈራልና ደግሞ የሆነ ግራ ይገባልም። መጀመሪያ እኔ ባይናንስ ተጠቀም እንደውም እንደዚህ ኮምፕሊኬትድ አልነበረም። ነገር ግን ቁጥር ሲበዛ በጣም ሊያስደነግጥ ይችላል sometimes ማለት ነው። ይሄ ምን ይመስላል የሚለው ነገር እናያለን። አሁን ይሄ ባይናንስ ብቻ ሳይሆን ኦልሞስት የሁሉም ኤክስቼንጆች ሆም ፔጅ አላቸው። ሆም ፔጃቸው ላይ ከላይ እንደምታዩት አናውንስመንት ምናምን እና የመሳሰሉ ነገሮችን የሚለቁበት እቺ ስላይድ የምታደርገው ማለት ነው። ከዛ ቀጥሎ ያለው ደግሞ የተለያዩ ፊቸሮቻቸውን ያስቀምጣሉ። ለምሳሌ ዲፖዚት ማድረግ ከፈለጋችሁ፣ ባይናንስን ሪፈር አድርጋችሁ እርን ማድረግ ከፈለጋችሁ፣ የተለያዩ ቦት የምትጠቀሙ ከሆነ ትሬድ ለማድረግ እና ደግሞ በጣም ብዙ ፊቸሮች። አሁን ይሄ ቤዚክ ቪዲዮ ስለሆነ ወደ እነዛ ፊቸሮች አንገባም፣ ግን ሞር ብላችሁ ገብታችሁ በጣም ብዙ ነገር ማየት ይቻላል። በቀጣይ ቪዲዮዎች ላይ እነሱን የምናይ ይሆናል ማለት ነው። ኦኬ ቀጥሎ እንሂድ። እዚህ ጋር ሌላ ማወቅ የሚጠበቅባችሁ እዚህ ጋር ያሉትን ነገሮች ናቸው። እዚህ ጋር BNB፣ USD፣ BTC እና ደግሞ ኢቴሪየም የሚባሉት እንግዲህ ባይናንስ ላይ በጣም ሞስትሊ ትሬድ የሚደረጉ ክሪፕቶ ከረንሲዎች ቶፕ 3ዎቹን ከላይ ያስቀምጡላችኋል። ሌሎች ኤክስቼንጆች ላይም እንደዚህ ሲሚላር አለ። አሁን እዚህ ጋር BNB የባይናንስ ቶክን ስለሆነ BNB ይመጣል። ሌላ ደግሞ አሁን ኩኮይን ላይ ብትሄዱ ደግሞ የኩኮይን ቶክን ነው እዚህ ጋር የምታገኙት ማለት ነው። ስለዚህ ሁሉም ያው እንደ ኤክስቼንጁ የራሱን ፌቨር ያደርጋል ማለት ነው። ወደ ታች ስንወርድ የተለያዩ ፔጆች አሉ ከታች የምናያቸው። አሁን እዚህ ጋኛ ያለነው ሆት የሚለው ፔጅ ላይ ነው። ባለፉት 24 ሰዓት ውስጥ በጣም ትሬንዲንግ የሆኑ እና በጣም ብዙ ቮሊዩም የበዛባቸው ብዙ ትሬደሮች የሚያዘወትሯቸው ትሬዶችን ወይም ደግሞ ኮይኖችን ያስቀምጥላቸዋል ማለት ነው እዚህ ጋር።
ሶ ወኛ የምንፈልገው አሁን ጌነርስ የምትለው ውስጥ ነው የምንገባው። ሶ ጌነርስ የሚባለው ያው ከስሙ እንደምንረዳው በ24 ሰዓት ውስጥ ከፍተኛውን የሆነ ጭማሪ ያሳዩ ክሪፕቶ ከረንሲዎች ነው እዚህ የሚያመጣልን ማለት ነው። እዚህ በኩል በግራ በኩል ያሉት እንዳልኳችሁ እዚህ ጋር ኮይኖቹ ናቸው። ሶ መጀመሪያ ላይ CFX የሚባል አለ፣ ሎካ ጋላ የምትባላለች እና የመሳሰሉ ክሪፕቶ ከረንሲዎች ስማቸው አለ እና ደግሞ ሲደጋገሙ አንዳንዴ ግራ ሊያጋባ ይችላል። የሚደጋገሙበት ምክንያት አሁን ስላሽ የምትሏን ካያችሁ ስላሽ USDT ስላሽ BUSD ስላሽ BTC የምንላት ነገር አለች፣ ስላሽ BNB የምትባል ነገር አለች። ራሱ ተመሳሳይ ሆኖ ነገር ግን ፔሩ ግን ይለያያል ማለት ነው። ይሄ ለምንድን ነው የሚሆነው ካለን አሁን ለምሳሌ በቀላል ምሳሌ ላስረዳችሁ። የሆነ ስልክ የ10 ሺህ ብር ስልክ በ10 ሺህ ብር በብር ስገዙት 10 ሺህ ብር ሊሆን ይችላል። በዶላር ስገዙት ደግሞ $200 ሊሆን ይችላል። በፓውንድ ደግሞ 150 ፓውንድ ሊሆን ይችላል ማለት ነው። ግን ስልኩ ግን ራሱ ሆኖ ማለት ነው። ለምሳሌ ሳምሰንግ የሆነ ብራንድ ሊሆን ይችላል። ነገር ግን በብር ስንገዛ፣ በዶላር ስንገዛ፣ በፓውንድ ስንገዛ ዋጋው ይለያያል ማለት ነው። ይሄኛውም ተመሳሳይ ነው። የሚደጋገመው ፔር ብለን አስቀመጥ ነው እንጂ እኛ ተመሳሳይ ነው። ፔሮቹ ግን ለሁሉም ግን የራሱ የሆነ ዋጋ አለው። እዚህ ጋር መሃል ላይ እንደምታዩት እዚህ ጋር ዋጋ አለው አይደል? በቢቲሲ ሲሆን ይሄው 0.00 ምናምን ቢትኮይን፣ በዩኤስዲቲ ሲሆን 1 ምናምን ቢትኮይን፣ በቢኤንቢ ሲሆን 0.0 ምናምን 7 ቢትኮይን በቢኤንቢ እያለ ዲስክራይብ ያደርግልናል ማለት ነው። መጨረሻ ላይ እዚህ ላይ የምታዩት ደግሞ ጥግ ላይ ያለችው አረንጓዴዋ ደግሞ በትሬዲንግ ላይ አረንጓዴ ማለት የሚጨምር ነገር ማለት ነው። ስለዚህ 33%፣ 29%፣ 28% ፕላስ የምትለው ባለፉት 24 ሰዓት ውስጥ ይሄ ክሪፕቶ ከረንሲ ይሄን ያህል ጨምሯል እያለ ነው። 33 በመቶ ጨምሯል እያለ ነው። አሁን የመጀመሪያውን በምናይበት ወቅት እቺኛዋን ስናየት 33.53% በ24 ሰዓት ውስጥ አድጓል እያለ ነው። ሶ ይሄ ለምሳሌ $1000 ያስቀመጠ በዚች CFX በምትባለው ቶክን አንድ ሰው በሚቀጥለው እንግዲህ ዛሬ ላይ ስንት ሆነለት ማለት ነው? $1333 ወደ $333 ጨምሮለታል፣ አትርፈዋል እያልን ነው ማለት ነው። ኦኬ ሶ ሌላኛው ማወቅ የሚጠበቅብን ነገር ምንድነው? ወደ ሉዘር ሴክሽኑ ስንገባ ደግሞ የጌነር ሴክሽኑ ተመሳሳይ ሆኖ ይሄ ግን በተቃራኒው ነው። ትሬዲንግ ላይ ደግሞ በቀይ የሚመሰሉ ነገሮች ደግሞ መቀነስን የሚያመለክቱ ነገሮች ናቸው ማለት ነው። ሶ እዚህ ጋርም እንደምታዩቸው ኦኬ ሶ እዚህ ጋር እንደምታዩቸው በቀይ የተጻፉት ሌላው ነገር ተመሳሳይ ነው። ይሄ በግራ ያለው ስማቸው አማውንት ፕራይሱ ተመሳሳይ ሆኖ ይሄኛው ልዩነቱ ግን ምንድነው? እነዚህ ቶከኖች ደግሞ በ24 ሰዓት ውስጥ ይሄን ያህል ፐርሰንቴጅ ቀንሰዋል። አሁን -10% የሚለው ምንድነው? -10% ሲል እቺ ቶከን ባለፉት 24 ሰዓት ውስጥ 10 በመቶ ዋጋ አታለች ማለት ነው። ማለትም አንድ ሰው $1000 ቢሆን ገዝቶ ቢሆን ኑሮ 10 በመቶ ማለት የ1000 $100 ነው። ስለዚህ $900 ሆኖበታል ማለት ነው። ማለትም $100 ኪሳራ አምጥታበታለች ማለት ነው። ስለዚህ ክሪፕቶ ከረንሲ ላይ ካያችሁ በጣም ከፍ ዝቅ ይላል። ስለዚህ በቀን እስከ 50% ቀንሶ ልታዩት ትችላላችሁ። በቀን እስከ 300-400% እና አንዳንዴም ከዛ በላይ ጨምሮም ልታዩት ትችላላችሁና በጣም ቮላታይል ነው፣ በጣም ሪስክ አለው። የዛን ያህልም ደግሞ ትርፍ አለው ማለት ነው። ለዛ በደንብ ሪሰርች ማድረግ ያስፈልጋል እና በደንብ ሪስኩን ማወቅ ያስፈልጋል ትሬድ ከማድረጋችን በፊት ማለት ነው። ሌላ ማወቅ የሚጠበቅብን ነገር ደግሞ 24 hour ቮሊዩም የሚለው ሴክሽን ነው። አሁን በዚህ ሴክሽን ላይ ክሪፕቶ ከረንሲዎች ባለፉት 24 ሰዓት ውስጥ ምን ያህል ተገበያይተዋል፣ ምን ያህል ወርዝ የሚያደርግ ዶላር ተለዋውጧል ትሬደሮቹ የሚለውን ነገር ያሳየናል ማለት ነው። አሁን ቮሊዩም ስንል ስለጨመረ በጣም ተገዝቷል ማለት አይደለም፣ ስለቀነሰ በጣም ተሽጧል ማለት አይደለም። ኦኬ ሶ አሁን በዚህ ሴክሽን ላይ የምናየው በግራ በኩል ያለው ነገር ምን ያሳየናል? እቺኛዋ ማለት ነው ስማቸው ነው። በቃ ከዚህ በፊት እንዳየነው BTC USDT ማለት በUSDT ቢትኮይን ስንገዛ ማለት ነው። ETH USDT ስንል ደግሞ በUSDT ኢቴሪየም ስንገዛ ማለት ነው።
ስለዚህ አሁን ከታች ኢቲኤች BUSD ተብሎ ተደግሞ ይታያል አይደል? ስለዚህ ይሄ ደግሞ በUSDT ሳይሆን በBUSD በሚባል ቶክን ኢቴሪየም ስንገዛ እንደማለት ነው። ሶ መሃል ላይ ደግሞ ያሉት ዋጋቸውን ነው የሚያሳየን። ይሄን ያህል ዋጋ አሁን አንድ ቢትኮይን በUSDT 41636 ከ20 አካባቢ ነው አሁን ላይ ማለት ነው። ኦኬ ሶ እሱን ነው የሚያሳየን። በቀኝ በኩል እዚህ ጋር ደግሞ ያሉት ምንድናቸው? በ24 ሰዓት ውስጥ ጠቅላላ የተገበያዩት ቮሊዩም ነው። ኦኬ ሶ አሁን ቢትኮይን ነው ብዙ ጊዜ አንደኛ የሚኖረው። ይሄ በራንክ ነው የሚያስቀምጣቸው። ቢትኮይን ስንት አለው እንላለን? 908 ሚሊዮን ዶላር ተገበያይቷል ባለፉት 24 ሰዓት ውስጥ ብቻ ማለት ነው። አሁን ይሄ በጣም ስለጨመረ እንግዲህ ዋጋው ይጨምራል ማለት አይደለም። ቮሊዩም በጣም ኢምፖርታንት የሆነ ነገር ነው ትሬዲንግ ላይ። ወደፊት በምናያቸው ቪዲዮዎች ላይ ስለ ቮሊዩም እና እንዴት እንደምንጠቀመው አሳያችኋለሁ። ነገር ግን ይሄ የተገዛውም የተሸጠውም አንድ ላይ ጭምር ነው ጠቅላላ ማለት ነው። ስለዚህ የትኛው ያመዝናል የሚለውን በዚህ ብቻ መለየት አንችልም። የግዢው ያመዝናል ወይ የሽያጩ ያመዝናል የሚለውን ነገር ማየት አንችልም ማለት ነው እዚህኛው ላይ። በሌላ ቪዲዮ እንዴት እሱን ቼክ እንደምናደርግ አሳያችኋለሁ ማለት ነው። ሌላው ደግሞ ሁሉም ፔጅ ላይ የምናየው ነገሮች አንደኛው ነገር ማርኬት የምትለዋ ነገር ናት ማለት ነው። ሶ ሁሉም ፔጅ ላይ አሁን ማርኬት የምትባለው ነገር አለች። ማርኬት ማለት ምንድነው? ገበያ ማለት ነው። ስለዚህ አሁን ባይናንስ ላይ ወደ 406 የሚሆኑ ክሪፕቶ ከረንሲዎች አሉ ባይናንስ ላይ። ስለዚህ እነሱን መግዛትና መሸጥ እንችላለን። ስለዚህ ማርኬት ስንል የነሱን ገበያ ነው የሚያመጣልን ይሄ ፔጅ። ሶ ለዚህ ቪዲዮ በጣም ቤዚክ ስለሆነ ስፖቱን ነው የምናየው። ኦኬ ሶ እዚህኛው ፔጅ ላይ ሌላ በጣም ማወቅ ያለብን ክሩሻል ነገሮች አሉ። ሶ የመጀመሪያው ነገር እዚህ ከላይ የምታዩቸው ሊስት የተደረጉት ነገሮች ናቸው። ሶ አሁን BNB የሚላለ፣ BTC የሚላለ፣ አልት የሚላለ፣ USDT፣ BUSD እና መጨረሻ ላይ ደግሞ ፊያት የምትባለው አለች ማለት ነው። ሶ ይሄኛው ልክ እንደ ቅድሙ እንደ ስልኩ ምሳሌ ማንሳት እንችላለን። የምንገዛውን ኮይን በBNB ከገዛ ነው እዚህኛው ፔጅ ላይ እንገባለን። በBTC ደግሞ ከገዛ ነው ይሄው BTC እንነካና በBTC መግዛት የምንችላቸውን ደግሞ ኮይኖች ያመጣልናል። አልት ኮይን ስንል ደግሞ በአልት ኮይን መግዛት የምንችላቸው ኮይኖችን ማየት እንችላለን። ሶ አልት ኮይን ስንል ደግሞ ምን ማለታችን? አልት ኮይን ማለት ከቢትኮይን ውጪ የሆኑ ክሪፕቶ ከረንሲዎች አልት ኮይን እንላቸዋለን። የኢቴሪየምን ይጨምራል፣ ሌሎችንም ይጨምራል። ስለዚህ ቢትኮይን ያልሆነ ክሪፕቶ ከረንሲ አልት ኮይን ይባላሉ ማለት ነው። ሶ ከአልት ኮይኖቹ እዚህ ላይ ከላይ የምታያቸው ቶፕ የሆኑትን ያስቀምጥልናል። እዚህ ጋር እንደምታያቸው የኢቴሪየም አለ፣ XRP አለ፣ TRX አለች፣ ዶጅ አለች እና ደግሞ ዶት የምትባለው ፖልካዶት የምትባል ደግሞ እሷም አለች ማለት ነው። ስለዚህ እኛ መግዛት የፈለግነው በXRP ከሆነ በXRP ደግሞ ያመጣልናል ማለት ነው። አሁን ለጊዜው በXRP የምንገዛት እቺን ብቻ ነው። TRX ካለን ደግሞ በTRX መግዛት የምንችለው ይሄንን ብቻ ነው። በኢቴሪየም ስንል ያመጣልናል በሁሉም በኢቴሪየም መግዛት የምንችላቸውን። በዶጅ ስንል በዶጅ መግዛት የምንችላቸውንም ያመጣልናል ማለት ነው። ሁሉንም ያው እንደዚህ እያደረግን ትሬድ ማድረግ እንችላለን። ብዙ ጊዜ ግን አንጠቀምባቸውም እነዚህን ማለት ነው። ብዙ ጊዜ የምንጠቀመው የትኛውን ነው? እቺ ከላይ ያለችዋን USDT የምትባለዋን ነው ማለት ነው። USDT ነው አሁን በጣም ብዙ ጊዜ የምንጠቀምበት። ስለዚህ እሱን ነው ማሳያችሁ እኔ ማለት ነው። ሶ USDT ውስጥ እንገባለን። እዚህ ጋር ምንድነው ሊስት የሚያደርግልን? እዚህ ጋር ብታያቸው ወደ ታች በጣም ብዙ የሆኑ እንዳልኳችሁ ወደ 401 ክሪፕቶ ከረንሲዎች ባይናንስ ላይ አሉ። ስለዚህ እነሱን አብዛኞቹን በUSDT መግዛት እንችላለን። ገዝተን ያው ሸጠን ማትረፍ እንችላለን ማለት ነው። ሶ አሁን እዚህ ጋር የምናያቸው ነገሮች አሉ። ሶ አሁን እዚህ ጋር ፔሩን ነው የምናየው። በግራ በኩል ስናየው ይሄኛው ፔሩ ነው። እዚህ ጋር ያለችው ፔሩ ነው። ይሄኛው ደግሞ ፕራይሱ ነው። ስለዚህ አሁን ያለው ፕራይስ ለምሳሌ ከላይ የምታዩት ቢትኮይን 41555 አካባቢ፣ በዚህ በኩል ደግሞ የምታዩት በ24 ሰዓት ውስጥ ያመጣውን ለውጥ ቀንሷል ጨምሯል የሚለውን ከቀነሰ ምን ያደርጋል? ቀይ ያደርገዋል ማለት ነው። ከጨመረ ደግሞ በአረንጓዴ ፕላስ ብሎ ያመጣል። አንዳንዴ ደግሞ 0% የሚላለው
እዚች ጋር ካያችሁት እቺ አሁን BUSD ትባላለች እንጂ እቺ አሁን 0% ምንም ከለር የለውም ማለትም አልጨመረምም አልቀነሰም አሁን ያው ከፍ ዝቅ ስለሚል ነው ሶ እነዚህ ነገሮች አሉ ማለት ነው BUSD ስንገባ ደግሞ ተመሳሳይ ነው በUSDT የምትባል ስቴብል ኮይን እንዳለች የባይናንስ ደግሞ የራሱ ስቴብል ኮይን አለው ብለናል BUSD ይባላል ሶ በBUSD ደግሞ ምንገዛቸው ደግሞ እዚህ ላይ ሊስት ያደርግልናል ማለት ነው ሌላኛው ፊያት የምትባለው ናት የመጨረሻው ፊያት ማለት እንግዲህ ያው ጀስት ኖርማል ገንዘብ ማለት ነው የጋቨርንመንት ኢሹ የሚያደርጋቸው ገንዘቦች ለምሳሌ እንደ ኢትዮጵያ ብር እንደ ዶላር ፓውንድ ምንላቸው ፊያት ይባላሉ ሶ ባይናንስ ላይ በፊያት ገንዘብ መግዛት የምንችላቸው አለ አሁን እንግዲህ መጀመሪያ ላይ የአውስትራሊያን ዶላር አለ እዚህ ጋር እንደምታዩት ዩሮ አለ ፓውንድ አለ እና የተለያዩ ሀገራት ባይናንስ እንግዲህ የተስማማባቸው ሀገራት ፊያት ከረንሲያቸው እዚህ ላይ ሊስት ስለተደረገ አንድ ሰው ቀጥታ ባንኩን ሊንክ አድርጎ ክሪፕቶከረንሲ ትሬድ ማድረግ ይችላል ማለት ነው ሶ በዚህኛው ቪዲዮ ላይ ይሄን ያልካልን በሚቀጥለው ፓርት ደግሞ ስለ ቻርቶች እና ደግሞ ስለ ተለያዩ የሌሎች ባይናንስ ፊቸሮች በደንብ ዲቴል የምናየው ማለት ነው